ወዳውን ምን አልኩ ሰይድዩዋ እኔ ግን ወደዋለሁ እግዚአብሔር ይጠብቀው ጥሩ ሰው ነው እግዚአብሔር ድረስለት ብለው መልሰው እንትናሉ አገር ግን እንደዚህ አይደለም የሚመረው እንደዚህ ብቻ አይደለም የሚመረው ነው ሰይድዩዋ ያ እንግዲህ አመራቸው ትንሽ ታመሙ ሰይድዩናቸው ይላሉ ዘድ ኬርቲዝ በሚለው ኢሳዩ ድርሰቱ ላይ
የበሰበሰን ጥርስ በጊዜው ነው ነቅለው ካላስ ወጥቶት ወደ ጎረቤት ጥርሶች ተሸጋግሮ ሊያበሰብስም ይችላልና ልክ እንደዚያው ሁሉ የበሰበሰን የፖለቲካ ስርዓት ካላስ ወጥቶት ሌሎች ማህበራዊ ስርዓቶችንም ሊበክል ይችላል። እዚህ ላይ የፖለቲካ ስርዓት ከማህበራዊ ስርዓት አንዱ ንጣይ ዘሃ መሆኗን ይገነዘባል። ሌሎች ማህበራዊ ስርዓትንም ለማሻሻልና ለማበልጸግ የፖለቲካ ስርዓቱን ማከምና ማሻሻል ግድ ነው። እንግዲህ ይሄን ካልኩ ወደታች ሮዋናው ነገር ይገባለውና ለውጣለው ይምሰልም ይብለው ትንሽ ነጥብ ስለ ፖለቲካ ስርዓት ነገር። የፖለቲካ ስርዓት ስንል በአጠቃላይ ሀገሪቱ የምትመራበት ፖለቲካዊ ጉዳይ ነው። ከዚህ አንፃር ሀገሪቱ የምትመራበት የፖለቲካ ስርዓት የታወቀ መደበኛ የሆነ ቋሚ የሆነ ስትራክቸር አለ። ለምሳሌ ህግ አውጪ አለ፣ ህግ አስፈጻሚ አለ፣ ተርጓሚ አለ፣ ሚዲያው አለ፣ መከላከያው አለ፣ ፖሊስ አለ፣ የመሳሰሉ። ፖለቲካ ግን በዚህ ብቻ አይመራም፣ ወይም ፖለቲካው ይሄ ብቻ ይወስነው። ሌላው ደግሞ መደበኛ ያልሆነ አካል አለ ማለት ነው። አክቲቪስቱ፣ ኢንተረስት ግሩፑ፣ ገዳዩ፣ አሳሪው፣ በየቦታው የሚገኘው ቄሮ፣ የጀቶ፣ ፋኖ ሁሉ አለ። ይሄም የፖለቲካው አካል ነው፣ የፖለቲካ ስርዓቱ አካል ነው። ስለዚህ እነዚህ አሁን ያልኳቸው የፖለቲካ መዋቅር ናቸው። አሁን ያልኳቸው ይሄን የሚፈጽሙ ደግሞ የተለያየ ሚና ያላቸው አሉ። ፖለቲካ ለውጥ ይሄን የሚፈጽሙ ፖለቲካ ለውጥ የፖለቲካ ሚና፣ ፖለቲካዊ መዋቅር፣ ከዛ ሶስተኛው የፖለቲካ ባህል አለ። የፖለቲካ ባህል የእያንዳንዱ ግለሰብም ይሁን የተቋማት ዝንባሌ ወይም ሳይኮሎጂካል ሆኖ ፓርት ነው። ለህጋዊ መገዛት መገዛት እንደፈለጉ እንዳሻይ መሆን አለ መሆን እሱን ሁሉ ይመለከታል። ይሄ እንግዲህ የፖለቲካ ባህሉ የብዙ ነገር ድምር ውጤት ነው። የፖለቲካል ሶሻላይዜሽንም ጭምር ውጤት ነው። እነዚህ ነገሮች በተለይ የፖለቲካ መዋቅሩና የፖለቲካ ባህሉ ምክንያታዊ የሆነ እየተገራ ከሄደ ህግን እያከበረ ከሄደ የፖለቲካ ለውጥ አለ ማለት ነው። ወደፊት ያለው ዴቨሎፕመንት አለ ማለት ነው። ይሄ ስርዓት እየጠፋ ወደኋላ እየቀጨጨ እየተጓዘ ከሄደ የፖለቲካ ዲኬ ይመጣል ማለት ነው። መዋቅሮቹ በትክክል መስራት ካልቻሉና የተሻሉ ካልሆኑ ያው የፖለቲካ ለውጥ ላይ ችግር ይኖራል። እነዚህን በአጠቃላይ ደግሞ የሚወስኑት ሶስት ነገሮች አሉ። የፖለቲካ ስርዓት አንዱ ፖለቲካል ኢምፑትስ ነው እንግዲህ፣ ወይ ደግሞ ኢምፑት አለ። ልክ እንደያንዳንዱ ነገር ኢምፑት አለ፣ ያንን ቀይሮ አውትፑት ይሰጣል። ይሄን ኢምፑት ዴቪድ ኤስተን የሚባል ታዋቂ የፖለቲካ ሳይንስ ምሁር አሁን የለም፣ ሁለት አይነት ኢምፑቶች አሉ ይላል። አንዱ መሻትና ፍላጎት ነው፣ ሁለተኛው ድጋፍ ወይ ደግሞ ሳፖርት ነው። ዜጎች የተለያየ ፍላጎት አላቸው። የሸቀጥ የአገልግሎት የፖለቲካ ስልጣን እንዴ። ሁለተኛው ደግሞ ባህሪና ደም ስርዓት ያለው ነገር እንድፈጠር ፍላጎት መኖር አለ። ሶስተኛው መሳተፍ ነው፣ ከፖለቲካውም ላይ መሳተፍ ውሳኔ መወሰን የመሳሰሉት አሉ። አራተኛው ከመንግስት መረጃ የማግኘት ፍላጎቶች አሉ። እነዚህን መንግስት ደግሞ ሌሎች ነገሮች ያስፈልጉታል። ድጋፍ አሁንም ኢምፑት ናቸው። እንግዲህ እስከ ዛሬ የቀሩትና የተበለሻሹትንም ወደኋላ ላይ እነግራቸዋለሁ። ለመንግስት ቁሳዊ ድጋፍ ሲኖር፣ በህግና በስርዓት መገዛት ሲኖር፣ መንግስት በህግና በስርዓት ተገዙ ሲል ያንን በመገዛት ድጋፍ በማድረግ ሲኖር፣ ተሳትፎም ሲፈለግ በመሳተፍ ድጋፍ ሲደረግ፣ እነዚህ ተደማምረው የፖለቲካ መዋቅሩ ቅድም ያልኳቸው ስትራክቸሩ እና ፖለቲካል ሮሉ ፖለቲካ ባህሉ ተደምረው የፖለቲካ ውጤት ወይም ልማት ይሰጣሉ፣ ወይም የተሻለ እንትን ይሰጣሉ ማለት ነው። እንግዲህ ይሄንን ከተደረገ እና መንግስት ደግሞ ይሄንን መሰረት አድርጎ የተለያዩ ተግባራቶቹን መፈጸም ሲችል፣ ፕሮፐርሊ እየሰራ ሲሄድ የፖለቲካ ዴቨሎፕመንት አለ እንላለን። እንግዲህ ይሄን ካልኩ ለውጥ አለ ወይስ የለም? ምንድን ነበር ለውጡ? ችግሮቹ ምንድን ነበሩ? እነዛንስ ምን ተደረጉ ወደሚለው መጣ። እንግዲህ ከባለፈው አመት የኢትዮጵያ የፖለቲካ መዋቅሮችም ሆነ የፖለቲካ ባህሉ ያጋጠሙትን ችግሮች
እና ተግዳሮቶች አውንታዊ መፍትሄ ለመስጠት እየተንገዳገደ ነው። ሙሉ በሙሉ አልቻለም ማለት አሁንም የሚታየው እንትላንተን እንኳን ማጀት የሚባል አካባቢ 17 ሰው ነው እንግዲህ በድሽቃና በመድሪስ ገበሬዎች ከስብ ላይ ያለው የተገደሉ 20 ምናምን ሰው ነው ቆሰለው ተላንተና ጀስት ተላንተና ሶ ይሄ አሁን ያልኳችሁ ይሄ በህግ መገዛትና ስርዓቱ ስቲል አሁንም ችግር አለበት ማለት ነው። ገና ያልተመለሰ ነገር አለ ማለት ነው። እስኪ ከአመት በፊት የፖለቲካ ስርዓቱ ያጋጠሙትን ችግሮች በአራት ትልልቅ ጎተራ ወይም ጠሮች ውስጥ ልክተታቸው። የመጀመሪያው ችግር የመንግስት መዋቅር የመገንባት ችግር ነበር ያጋጠመው፣ ወይም ስቴት ቢልዲንግ ላይ አገሪቷ ችግር አጋጥሟት ነበር። ይሄ ችግር በአንድ በኩል ከማህበረሰቡ የተነሳ ነው። ማህበረሰቡ መንግስታዊ መዋቅሩን መሻቶቹንና ፍላጎቱን ማሟላትን መመለስም ስላልቻለ ተገዳደራቸው። እነዚህም የመንግስት ተቋማት ማለት ይለውጡትም ዘንድ ፈለጉ። እንዲቀየሩ አጥብቆ ጠየቀ፣ ተቃወመ፣ አመፀ፣ ደማ፣ ሞተ። በአንጻሩ መንበረ ስልጣኑን የተቆጣጠረው ወገን ወደ ህብረተሰቡ ዘንድ ደርሶ ምላሽ መስጠት ተሳነ። ይልቁንም እሰጥ አገባም ማፈናም ግርፊያም ግድያም ውስጥ ተሰማራ። ይሄ ማህበራዊ ንቅናቄ ሶሻል ሙቭመንት ከገዥው ኃይል ውስጥም ፈራ ተባ የሚል አጋዥ ቡድንን እያገኘ ሄደ። በመጨረሻ እነ ቲም ለማ በሚል ስያሜ ያዘውን ከገዥው ኃይል ያፈነገጠ ቡድን መንበረ ስልጣኑን ጨበጠ። ይህ ቡድን የመንግስት ግንባታ ችግሮችን ለመፍታት ምን እያደረገ ነው ካል ባጭሩ ብዙ ነገር እየሰራ ቢሆንም አሁንም ችግር ላይ ነው። የተወሰነ መሻሻል ቢኖርም የመንግስት ዋና ተግባር ከሆኑት መካከል አንዱ ሬጉላቶሪ ፈንክሽን ወይም አደብ ማስገዛት ነው። አሁንም አደብ ማስገዛት እንደተሳነው አደብ ማስገዛት ስላልቻለ አፈናቃዮች፣ ነውጥ ፈጣሪዎች እየጨመሩ ጠቅላይ ሚኒስትሩን ለመግደል የሞከሩ ሰዎች እንኳን አደብ ማስገዛት ተሰጥቷል። እዚህ ላይ ይሄንን ምሳሌ አንድ ከተላንት ወደ 2027 የመዳን ያለም ቀን ወደ 6 ኪሎ አካባቢ እንደ 3 4 ሰዎች ቁጭ ብለን አንድ ትንሽ አምባቸው የታወቀ ሴትዮ ዝም ብለን ተቀመጥንበት ቴብል ላይ መጡና አንድ ነገር ተናገሩ። አያባባ ምን ይልካገር አያባባ ምን ይልካገር ችግር ሲፈጠር ሰዎቹ ድረሱ፣ ቄሶቹ ድረሱ፣ አባገዳ ድረሱ የሚል መሪ መጣብን አሉ። አባባ ምን ይልካል? ቄስ ይቀድሳል፣ ገበሬ ያርሳል፣ ወታደር አገር ይጠብቃል። ችግር ሲፈጠር ሸዎቹ ድረሱ፣ አባገዳ ድረሱ፣ ቄሶቹ ድረሱ ይላሉ። ግን ወዳውን ሆነ አሉ ሴትዮዋ፣ እኔ ግን ወደዋለሁ፣ እግዚአብሔር ይጠብቀው፣ ጥሩ ሰው ነው፣ እግዚአብሔር ይድረስለት ብለው መልሰው እንትን አሉ። አገር ግን እንደዚህ አይደለም የሚመረው፣ እንደዚህ ብቻ አይደለም የሚመረው ነው ሴትዮ። ያ እንግዲህ አመሯቸው ትንሽ ተጣመሙ ሴትዮ ናቸው ያሉት። ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።